ሰላም ሰላም ውዴ ሳቲ ቤተሰቦች እንዴት ናቸው የተለያዩ መረጃዎችን ይዘን ወደ እናንተ መተናል ብሔራዊ ባንክ ምን ዛሬ ለሚልኩ ለሚያስቀምጡ ባንኮች ማበረታሻዎችን እንዲሰጡ ባንኮችን አዟል አየር መንገድ ማሸነፉን ሰምተናል እንዲሁም ደግሞ የቤትና የመኪና ብድር ለረጅም ጊዜ ታግዶ መቆየቱ የሚታወቅ ነው እገዳው ተነስቷል በይፋ መውሰድ ይችላላችሁም ተብሏል ይህንን ዝርዝር መረጃ አለው ዶክተር ዮሐንስ አያሌው የአማራ ባንክ ዋና ስራ አስፈጻሚ መሆናቸውንም ሰምተናል ብሔራዊ ባንክ የባንኮች መረጃ ነባርና የውስጥ መረጃዎችን እንደዚሁ ሌሎች መረጃዎችንም ነው እንደ ምንጭነት ተጠቅመን ይዘን ወደ እናንተ የመጣ ነው ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላን የምንሰራው ቤተሰብ ያሉ ሰብስክራ በማድረግ ቤተሰብ እንድትሆኑ በትህት እናንጠይቃለን ስርዝን መረጃዎችን አንድ በአንድ ባንኮች እንግዲህ የተለያዩ ምንዛሬዎችን ለሚያስቀምጡ እንዲሁም ደግሞ ለሚልኩ እስከ 14 ፐርሰንት ድረስ ብሔራዊ ባንክ ባወጣው የወለድ ምጣኔ መሰረት ሲሰጡ ቆይቷል ነገር ግን ከዚህ ውጭ አዲስ ተጨማሪ ማበረተቻዎች እንዲሰጡ ብሔራዊ ባንክ አዟል በዋነኝነት እንግዲህ የወለድ መጠኑን ከፍ እንዲያደርጉ ነው ምንዛሬ የወለድ መጠኑ ከፍ እንዲያደርጉ ምንዛሬውንም እንደ ማበረታቻ ከፍ እያደረጉ እንዲገዙ የሚያበረታታ ነው ከሰላሳ አንድ ባንኮች ጋር በጋራ ነው እንግዲህ ብሔራዊ ባንክ የከፍተኛ የሆነ ገንዘብ በመስጠት ይህንን ገንዘብ እስከ መቶ ቢሊዮን ብር ድረስ መድቦ ይህንን ገንዘብ እያከፋፈለ ከሰላሳ አንዱ ባንኮች ለቤት እንዲሁም ደግሞ ለመኪና ብድር ሰዎች መውሰድ እንደሚችሉ በይፋ ገልጿል ይህም እንግዲህ ሀገር ቤቱ ነው በሀዋ የሚቀበሉ ሰዎች ተጠቃሚ መሆን ይችላሉ አካውንት መክፈት ይችላሉም ተብሏል እንዲሁም ደግሞ በውጭ ሀገር ያሉ ዲያስፖራዎች ትውልድ ኢትዮጵያውያን በሌሎችም ጉዳዮች የውጭ ሀገር ገንዘብ የሚያገኙ ሰዎች የርቀት ዩናይት ኢቲ ላይ መክፈት ይችላሉ ተብሏል ዩናይትቲ እንግዲህ አፕሊኬሽን ሲሆን በቀላሉ ሰዎች ከውጭ ሀገር ሆነው አፕሊኬሽኑን ከፍተው በዛ መላክ እንደሚችሉ ብሔራዊ ባንክ ገልጸዋል። የሀዋላት ተቀባዮች እንደዚሁ የተለያዩ አማራጮችን እንደሚያገኙ ተጨማሪ ጥቅማ ጥቅሞችም እንደሚሰጣቸው ተገልጸዋል። ቤት መኪናም መበደር ትችላላችሁ ተብላችኋል ይህ እንግዲህ ሁሉም ባንኮችን የሚመለከት ነው በይፋ እንግዲህ እገዳው ተነስቷል ረጅም ጊዜ ብሔራዊ ባንክ የብድር ሁኔታዎችን ሳያመቻች እንዲሁ ደግሞ ዘግቶት መቆየቱ የሚታወቅ ነው አሁን ግን በይፋ ተከፍተዋል በተለይ ደግሞ ውጭ ሀገር የምትኖሩ ቤት እንድትገዙበት እና የመኪና ብድር እንድትወስዱበት በተለይ አገር ቤት ላለ ዘመዶቻችሁም ያንን ማድረግ እንደምትችሉ ለማወቅ እችለናል ሌላው የኢትዮጵያ አየር መንገድ የስታር ዋይድ አዋርድ 2016ን አሸንፏል የኢትዮጵያ አየር መንገድ የስታር ዋይድ አዋርድ የ2016 ቀልጣፋ አገልግሎት ሰጪ የመንግስት ተቋም በመባል ነው በህዝብ ድምፅ ተሸላሚ ሆነው የአየር መንገዱ ዋና ስራ አስፈጻሚ አቶ መስፈን ጣሶ በሽልማት ርክክብ ወቅት ባስተላለፉት መልእክት ሽልማቱ ተቋሙን ለላቀ ደረጃ በትጋት እንዲሰራ የሚያደርገው መሆኑን ገልጿል ሽልማቱ አስደሳሽ እንደሆነ ነው እንግዲህ መግለጻቸውን የኢትዮጵያ አየር መንገድ የገለጸው ከዚህ በፊት በተደጋጋሚ ብዙ ሽልማቶችን ያገኘው የኢትዮጵያ አየር መንገድ ከአፍሪካ አሁንም ድረስ በቀዳሚነትና እንዲሁም በአለም ደረጃም በጣም ብዙ የአየር መንገዶችን እንደሚበልጣቸው እና በከፍተኛ ሁኔታ እያደገ እንዳለም እንደዚሁ ለማወቅ ችለናል ከሱም እንደዚሁ የሚልቁና የተለያዩ የመዳረሻዎችን እያስፋፉ ያሉ እንደ ሌሎችም እንደ ስ ያሉ ቢሆንም የኢትዮጵያ አየር መንገድ እንግዲህ ከሌሎች እንደ ምስራቅ አውሮፓ ሌሎችም አካባቢዎች ካሉ አየር መንገዶች የተሻለ ልቀት እያስመዘገ መሆኑን በተደጋጋሚ መዘገባችን የሚታወቅ ነው ዛሬ ደግሞ በሰፊው እንግዲህ ድምፅ ማሸነፉን ለማወቅ ችለናል ሌላው ደግሞ እንዲሁ ከልማት ጋር ተያይዞ የተለያዩ የልማት ባንክ ስራዎችን ሀላፊ በመሆን ፕሬዚዳንት በመሆን ሲያገለግሉ የነበሩት ዶክተር ዮሐንስ አያለው የአማራ ባንክ ዋና ስራ አስፈጻሚ መሆናቸውን መሾማቸውን በአዲስ መልኩ ሰምተናል የኢትዮጵያ ልማት ባንክ ላለፉት አራት ዓመታት ሲመሩ የቆዩትን ዶክተር ዮሐንስን ነው እንግዲህ በአዲሱ ዓመት ከመስከረም ሁ 217 ዓ ጀምሮ የአማራ ባንክ በስራ አስፈጻሚነት ቦታ እንደተሾሙ የተገለጸው ዶክተር ዮሐንስ በይፋ ስራውን ከጀመረ ሁለት ዓመት ተኩል ያስቆጠረው የአማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የቆዩትን አቶ ጫን ያለው ደምሴን የሚተኩ እንደሆነ ነው የተገለጸው የግዙፍን ልማት ባንክ ፕሬዝዳንት የነበሩት ዶክተር ዮሐንስ ከቀናት በፊት በፍቃዳቸው ስራቸውን መልቀቃቸው የሚታወቀው ይህን ተከትሎ የአማራ ባንክ የዳይሬክተሮች ቦርድ ዶክተር ዮሐንስ አያለውን ዋና ስራ አስፈጻሚ አድርጎ መሾሙን በዛሬ ሁለት አስታውቋል በአመራር የሀላፊነት ቦታዎች ላይ በማገልገል ልምድ ያላቸው ዶክተር ዮሐንስ የአማራ ባንክ በፕሬዝዳንትነት የሚመሩ ሁለተኛ ሰው ያደርጋቸዋል ከታሳስ 15 ቀን 21 ጀምሮ የኢትዮጵያ ልማት ባንክ የስራ አመራር ቦርድ አባል በመሆን ያገለገሉ ና የኢትዮጵያ ልማት ፖሊሲ ኢንስቲትዩት ዋና ዳይሬክተር እንዲሁም የቀድሞ የኢትዮጵያ ብሔራዊ ባንክ ምክትል ገዢ እና ዋና ኢኮኖሚስት ሆኖ መስራታቸውም የሚታወቅ ነው ከመስከረም አራት ቀን 213 ዓ ጀምሮ ስራቸውን እስከለቀቁበት ድረስ የኢትዮጵያ ልማት ባንክ ፕሬዚዳንት የነበሩት ዶክተር ዮሐንስ ባንኩን ተዘፍቆ ከነበረበት ችግር አውጥተው የተስተካከል አቋም እንዲዝ ማድረጋቸውም ተገልጿል ሌላው ደግሞ ከሰሞኑን ደግሞ ስንሰማ የቆየነው መረጃ በዋነኝነት ከኦሎምፒክ ኮሚቴዎች ጋር የሚያያዝ ነበረ የኦሎምፒክ ኮሚቴ በሁሉም ባንኮች ያለው ሂሳብ መታገዱን ሰምተናል የኢትዮጵያ ኦሎምፒክ ኮሚቴ ግንቦት ስድስት ቀን 16 ዓ ምት ባደረገው አስቸኳይ መደበኛ ጠቅላላ ጉባኤ የተላለፉ ውሳኔዎችን በተመለከተ እንግዲህ ያካሄደው የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ ምርጫ እንዲታገድ በቀረበው ቤር ክስ መሰረት በፍርድ ቤት እግድ ተሰጥቷል በከሳሾች አትሌት ሻለቃ ይለ ግብረስላሴ አትሌት ገዛኝ በራ የኢትዮጵያ የቦክስ ፌዴሬሽን እና በኢትዮጵያ ቴኒስ ፌዴሬሽን በቀረበው የፍታ ብሔር ክስ አቤቱታ ክስ የቀረበባቸው የኢትዮጵያ አትሌቲክ ፌዴሬሽን ዶክተር አሸበር ወልደ ጊዮርጊስ ኤደን አሸናፊ ዶክተር የሆኑ እንዲሁም ደግሞ አቶ ዳዊት አስፋው አቶ ገዛኝ ወልዴ ናቸው ተከሳሾቹ በዋናነት የቀረበባቸው ክስ የፍታ ብሔር ስነስርዓትን ህግ ቁጥር 154 እና 25 ድንጋጌዎችን በመተላለፍ የኢትዮጵያ አትሌቲክስ ኮሚቴን ጠቅላላ ጉባኤ በማካሄድ የተለያዩ ውሳኔዎችን በማሳለፋቸው ህገወጥ ስራ አስፈጻሚ ቦርድ ምርጫ አካሂደዋል በሚል ነው በመሆኑም ተከሳሾች ባደረጉት ህገወጥ ጠቅላላ ጉባኤ የተላለፉ ውሳኔዎች የስራ አስፈጻሚ ቦርድ ምርጫ እንዲታገድ ለፌዴራል መጨመሪያ ደረጃ ፍርድ ቤት እንደዚሁ ተሰጥቷል ከዚህም ጋር ተያይዞ እንግዲህ በተጨማሪ የኢትዮጵያ ኦሎምፒክ ኮሚቴ በሁሉም ንግድ ባንኮች ያለው ተቀማጭ ገንዘብ እንዳይንቀሳቀስ እግድ እንደተሰጠበትም ነው እንግዲህ ከከሳሾች እንደዚሁ የጠየቁት ማለት ነው የክስ አቢት የተመለከተው ፌዴራል የመጨመሪያ ደረጃ ፍርድ ቤት ጊዜ ቀጠሮ ችሎት በከሳሾቹ የተጠቀሰውን እግድ ተቀብሎ የኢትዮጵያ ኦሎምፒክ ኮሚቴ ሁሉም ባንኮች አለው ሂሳብ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ እንዳይንቀሳቀስ እንደዚሁ መወሰኑን ሰምተናል ከቦርድ ምርጫ ጋር ተያይዞ የተላለፉ ውሳኔዎች ታግደው እንዲቆዩ ትእዛዝም ተሰጥቷል ክሱ ፍርድ ቤቶች መደበኛ ስራ ሲጀምሩ የሚንቀሳቀስ መሆኑ የተገለጸው ነገር ግን ከዚህ ጋር ተያይዞ እንግዲህ ዶክተር አሸብር በዋነኝነት ተከሳሽ ነው የቀረቡበት ጉዳይ መሆኑ የሚታወቅ ነው ከዚህም ጋር ተያይዞ እሳቸው መግለጫ ሰጥቷል ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ሲሉም እንግዲህ እያስተባበሉ ይገኛሉ ሌሎች ጉዳዮችንም ጠቅሰው እንደዚሁ የኢትዮጵያ ኦሎምፒክ ኮሚቴ እንኳን ለ 217 ዓ ምት በሰላም መድረሳችሁ በሚል የጀመረው መግለጫ እንዲሁም ተያዥ የሆኑ ጉዳዮችን ይዞ መጥተዋል በዋነኝነት እንግዲህ ከሳሽ ነው የቀረቡት እንዲሁ ጉዳዩ የሚመለከታቸውና አብረውን የነበሩ ናቸው ብሏል እንደ አትሌት ሻለቀለ ግብር ስላሴ ያለፉትን አራት ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚዳንት ሆኖ መቆየቱም የሚታወቅ ነው ነገር ግን ራሱን ከደሞ ንጹ ነኝ ሊል አይገባም ሲሉም እንግዲህ ከዚህ ጋር

ሀሳቦችን አንስተዋል ዶክተር አሸብር እንዲሁም ደግሞ አትሌት ቻለ ቃይለ ግብረስላዜ ያለፉትን አመታት ከዚሁ ጋር ተያይዞ እንዴት ነበረ ያሳለፈው የትነበረም ሲሉም ጠይቋል ጀግናው አትሌት ከዛኛ በራ የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንት እንደሆነ ይታወቃል በፌዴሬሽኑ ውስጥ ያለበትን የማኔጅመንት ክፍተት ወደ ኦሎምፒክ ኮሚቴ ይዞ መምጣቱ ፍየል ወዲህ ቅዝምዝም ወዲያ የሚባለው ብህል ነው ሲሉም እንግዲህ የተቹ ይገኛሉ በቀጣይ የፍርድ ሂደቱ ከምንደረሰ በተለይ ደግሞ ከገንዘብ ጋር ተያይዞ ያሉ ሂደቶችን በጣም ከፍተኛ የሆነ ገንዘብ የሚዘዋወርበት የአትሌቲክስ እንዲሁም ደግሞ የ ስፖርቱ ጉዳይ ከምን እንደደረሰ እየመጣን የምንነግራችሆናል በያላችሁበት መልካም ጊዜ መልካም ቀን ይቆያቸው